መስጠት አሁን የመጨረሻውን እድል ለአብን እሰጣለሁ። አብን 6 ደቂቃ አላችሁ። አመሰግናለሁ። እንግዲህ ጤና፣ ትምህርትና የስራ እድል ፈጠራ እንዲሁም ከዳታ ጋር የተያያዙ ጉዳዮችን በፍጥነት ለማቅረብ እሞክራለሁ። በእኛ በኩል እንግዲህ በሀገራችን በተለይ ጤናው ላይ ስንጀምር የጤና በሁሉም ሊባል በሚችል ሁኔታ የጤና ተቋማት ለአካል ጉዳተኞች ተደራሽ አይደሉም። በተለያየ መንገድ ነው ተደራሽ አለመሆናቸው የሚገለጸው። ለምሳሌ ይሄ ፊዚካል አክሴሲቢሊቲ ላይ ብንነሳ እንኳን ከህንፃው አሰራር ጀምሮ እስከ ሽንት ቤቱ ወይም ሁሉም ደረጃዎቹን ጨምሮ ፊዚካሊ አክሴሲብል አይደሉም ለአካል ጉዳተኞቹ። እነዚህን እንግዲህ አስገዳጅ በሆነ የህግ ማዕቀፍ ውስጥ መስተካከል መቻል እንዳለባቸው እናምናለን። እሱንም እናደርጋለን። ሌላኛው ኢኮኖሚክ አክሴሲቢሊቲ ነው። ኢትዮጵያ ውስጥ እንግዲህ በሀገራችን ውስጥ ያለው የጤናው ዘርፍ የኢኮኖሚ ሁኔታ የድሃ ድሃ ለሆነው አካል ጉዳተኛ በፍጹም የሚቀመስ አይደለም። ይህ ደግሞ በዚህ ሁኔታ ላይ መቀጠል ስለሌለበት ለአካል ጉዳተኞች ይሄ ዲዚብሊቲ ቤኔፊት የሚባለውን እነ ኬንያ የሚጠቀሙበትን ተሞክሮ ወስዶ ለአካል ጉዳተኛው ተጨማሪ ገቢ እንዲያገኝ ማድረግ ያስፈልጋል። የድሃ ድሃ ለሆነው በኬንያውን በወር ከ40 እስከ 50 ዶላር የሚደርስ ለአካል ጉዳተኞች የሚሰጥ ገቢ አለ። እሱ በኢትዮጵያ ተግባራዊ እንዲደረግ የማድረግ አማራጭ አለ በእኛ በኩል። ሌላው ደግሞ ይሄ ነን ዲስክሪሚኔሽን የሚባለው አይነት በእኩል ጥራትና በእኩል ደረጃ አገልግሎት መስጠትን በሕክምና መስጫ መሳሪያዎች ጨምሮ ማለት ነው። ራጅም ቢወሰድ አንድ በዊልቸር የሚሄድ ሰው ከቁመቱ አንጻር በዛ ሁኔታ መጠቀም አይችልም ማለት ነው። ይህንን ማስተካከል ያስፈልጋል። ሌላው ይሄ ኮሚኒኬሽን አክሴሲቢሊቲ ላይ ነው። በሁሉም የጤና ተቋማት ላይ የምልክት ቋንቋዎች አስተርጓሚ እንዲመደብ ማድረግ ያስፈልጋል ብለን እናምናለን። እንደ አማራ ብሔራዊ ንቅናቄ ይህንን ማድረግ ተገቢ ነው ብለን እናምናለን። ያ ግን አሁን ካለው ነባራዊ ሁኔታ አንጻር፣ ካሉት የምልክት ቋንቋ አስተርጓሚዎች እጥረት አንጻር ተግባራዊ ሊሆን የሚችል ነው ወይ? ሪያሊስቲክ ነው ወይ? በእኛ በኩል ነው ብለን እናምናለን። ለዚህ በአጠቃላይ ወደ በትምህርቱ ላይ ስመጣ በደንብ መግለጽ ስለሚቻል ነው እንጂ ይሄ ስፔሻል ኒድ ለሚባለው የትምህርት ዘርፍ የተሰጠው ትኩረት አናሳ መሆኑ ነው እንጂ ኢትዮጵያ ውስጥ ላሉ የጤና ተቋማት እሱን ነገር አሟልቶ ምክንያቱም ጤናው ላይ ከዲሲፕሊን ውጭ በሆነ መንገድ ነው አካል ጉዳተኛ ሕክምና እያገኘ የሚገባው። እኔ እናንተ ስንሄድ ወይም ሌላ ሰው ሲሄድ አካል ጉዳተኛ ያሉን ሌላ ሰው ሲሄድ በብቻውን ከዶክተሩ ጋር ቁጭ ብሎ በሚስጥሩን ጠብቆ መወያየት ይችላል። አንድ አካል ጉዳተኛ ግን በዚህ በቋንቋ በተግባቦት ችግር ምክንያት ይህንን መብቱን ማስጠበቅ አይችልም እና በጣም ኢ ስነ ምግባራዊ የሆነ አካሄድም ነው ብለን እናምናለን። በማንኛውም መንገድ ግን ይህ ነገር ተስተካክሎ ጤና ተቋማቱ እኩል ተጠቃሚ ማድረግ አለባቸው አካል ጉዳተኞችን። ትምህርት ላይ ስንመጣ እንግዲህ አጠቃላይ ትምህርት ጥራቱን ከወሰድን ኢትዮጵያ ውስጥ ከፍተኛ የሆነ የጥራት መጓደል እንዳለበት ይታመናል። ከዚህ ከትምህርት ሚኒስቴር መረጃ እንደሚታየው እንግዲህ በተለይ ደግሞ ስፔሻል ኒድ የሚባለው የትምህርት ዘርፍ ደግሞ በጣም በከፍተኛ ሁኔታ የትምህርት ጥራት መውረድ እየታየበት እንደሆነ ያሳያል። አሁን ላይ ኢትዮጵያ ውስጥ ባለው ዳታው አሁንም የሚያሳየው ካለው አጠቃላይ አካል ጉዳተኛ ከ11% በታች የሆኑ ናቸው ህጻናት ወደ ትምህርት ቤት እየገቡ ያሉ። ከነዚህ መካከል ደግሞ ሂደው በዚህ የኢንቴግሬሽንና የኢንክሉዥን ኮንሴፕት ስናየው ኢንቴግሬሽን ነው፣ መቀላቀል ነው። ከዚያ በኋላ ልክ ማየት መስማት እንደሚችለው ህፃን ሲፈልግ ያዳምጥ፣ ሲፈልግ አያዳምጥ፣ ሲፈልግ ይይ፣ ሲፈልግ አይይ እንጂ ኢንክሉዥን በሆነ መንገድ እኔ ያኛው ተማሪ የሚያነበውን መጽሐፍ ይሄኛውም እንዲያነብ ተደርጎ አማራጭ አልተዘጋጀበት ነው። ከገቡት 11% በታች የሆኑ ህጻናትም በተሟላ ሁኔታ ትምህርት መማር አልቻሉም እና ይህንን ማሟላት ያስፈልጋል። በተለይ የአይቲ ቴክኖሎጂ ላይ በዚሁ የትምህርት ጥራት ዘርፉ ላይ ከፍተኛ የሆነ ድክመት አለበት። እሱም ማሻሻል ያስፈልጋል። በእኛም በኩል እሱን እናሻሽላለን ብለን እናምናለን። መጽሐፎችን ማሟላት ልክ በአይቲ ቴክኖሎጂው ላይ የድምጽ ካልኩሌተርም ጭምር ተጠቃሚ እንዲሆኑ ማድረግ ተማሪዎች ተገቢ ነው። ይህ በተለይ የአይቲ ቴክኖሎጂ ላይ መስራት ቅድም ያለውን የሶሻል ሞዴል ለመጠቀም በአብዛኛው ይሄ ነገር ከተሟላ በተሻለ ፍጥነትና ቅልጥፍና ስራ መከወን የሚችሉበትን ብቃትም ሊያመጣላቸው ስለሚችል ማለት ነው። ነገር ግን በሀገራችን በተለየ ሁኔታ አካል ጉዳተኞች የአይቲ ትምህርት መማር እንደማይችሉ የሁላችንም ትዝብት ነው። በተለይ በሀይ ስኩልና መሰል ቦታዎች ላይ ማለት ነው። ከስራ እድል ፈጠራ አንጻር እንግዲህ ኢትዮጵያ ውስጥ በአካል ጉዳተኞች አመሰግናለሁ። ኢትዮጵያ ውስጥ ለአካል ጉዳተኞች የሚሆን አመቺ የስራ እድል የለም ብለን የምናምነው ካለው ውስጥ 99% የመንግስት ስራ ላይ ነው የሚገቡት አካል ጉዳተኞች፣ 1% ነው የግሉ ዘርፍ ላይ ያሉት። ይህም መረጃዎች የሚያሳዩት እንደዛ ነው። የመንግስት ተቋማትም ላይ ልክ በመብት ደረጃ ሳይሆን በአዘኔታ መልክ አካል ጉዳተኞችን መቅጠር
አስተሳሰብ አለ በሐዘኔታ እንደሚከተሩ ያ ማለት ደግሞ በቃታቸውን አሻሽለው የተቻለ ፖዚሽን ይዘው ሀገራቸውንም ራሳቸውንም እንዳይጠቅሙ የሚያደርግ አከየር ነው እሱ መስተካከል አለበት በግሉ ዘርፍም እንዲህ አይነቱ አስገዳጅ የቅጥራዋጁንም ያየነው ቀድሙ በጣም አስገዳጅ ስላልሆነ አካል ጉዳተኛ አልቀጥርም ቢል ፍርድ ቤት ዶ ሊቀጣም ይችላል 2000 ብር ነው 2000 ብር ደግሞ ያው ለመንግስት ነው የሚገበው ሪሜዲ ካሳ የለውም ሰው እሱ ነገር መስተካከል አለበት ቀድም ባልነው ኮምፕሬሄንሲቭ ፕሮክላሜሽን ይሄ ነገር መስተካከል እንዳለበት መንገድ አስገዳጅ ታረጉታላችሁ የዚህ አይነቱን ህግ አዎ ይሄ ለግሉ ዘርፍ አንደኛ ኢንሴንቲቭ መስጠት ያስፈልጋልኝ የኢንካም ታክስ ላይ ቅናሽ ወይም መተው ሙሉ በሙሉ ማድረግ ያስፈልጋል ለረዳት ሊከፍል የሚችለውን ወጪ መቀነስ የሚችልበትን አማራጭ መስጠት ከዚያ በኋላ ደግሞ አዋጁ ላይ ያሉትን ነገሮች አስተካክሎ ወደ ፍርድ ቤት ቢሄድ አንደኛ የፍርድ ቤቱን ፊዚካል አክሴሲቢሊቲ ማስተካከል ነው ሂዶ እኮ አንድ ሰው 2000 ብር ሊያስቀጣ የቀጣሪውን በደል ያደረሰበትን 2000 ብር ሊያስቀጣ ከ8000 ብር በላይ ሊያወጣ ይችላል ፕላስ ደግሞ ሂዶም ደግሞ ፊዚካሊ አክሴሲብል አይደለም ፍርድ ቤቱ በዚህ ችግር ምክንያት አጠቃላይ የስራ ድሉ ቦታ ላይ ለአካል ጉዳተኞች ምቹ ሁኔታ እንደሌለም እናምን ከዳታ አንጻር እንግዲህ ኢትዮጵያ በ2006 በፈረንጆቹ ያለው ዳታ ነው ኢትዮጵያ ውስጥ አሁን አገልግሎት እየሰጠ ያለው እሱ ዳታ ደግሞ በዛውን አመት በጤና ሚኒስቴርና በሌሎች ዓለም አቀፍ ተቋማት የተጠና ጥናት እንደሚያሳየው የዛኔው የሚያሳየው እንግዲህ 1.1% እንደሆኑ ነው የህዝብ ቁጥረው ማለትም በቁጥር 835535 እንደሆነ ነው የሚያሳየው ነገር ግን ያ ቁጥር በአይነ ስውራን ደረጃ እንኳን ስህተት መሆኑን ወደ 6 ሚሊዮን የሚደርስ ቁጥር ማሳየቱ ይታወቃል እሱ እንዳታ ማዘጋጀት ያስፈልጋል ማለት ነው እሺ አብን ሰዓታችሁን አጠናቀቃችኋል እጅግ በጣም አመሰግናለሁ አሁን ወደ መጨረሻው የክርክር ምዕራፍ ነው ምና